በምክር ቤቱ መክፈቻ ላይ የፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ በሀገሪቱ ባለፈው ዓመት የተከናወኑ ተግባራትን ዳሰዋል። ፕሬዝዳንቷ በንግግራቸውም የፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በምስራቅ አፍሪካ ሰላምን ለማምጣት የሰሯቸው የዲፕሎማሲ ስራዎች ኢትዮጵያን በከፍታ ማማ ላይ ያስቀመጠ ነው ብለዋል። ክቡር ጠቅላይ ሚኒስትራችን በምስራቅ አፍሪካ ቀጠናዊ ሰላምን ለማምጣት ባደረጉት ጥረትና ለአመታት የቆየውን ጦርነትም ሰላምም ያልነበረበትን የኢትዮጵያና ኤርትራ ግንኙነት በእርቅ መፍታት በመቻላቸው የዓለም የሰላም ኖቤል መሸለማቸው፣ ጠቅላይ ሚኒስትራችን የምስራቅ አፍሪካን ቀጠናዊ ሁኔታ ለመቀየር እያደረጉት ያለው አስተዋጽኦ ከፍተኛ መሆኑን የሚያሳይ ከመሆኑም በላይ የሀገራችንን ስም በዓለም መድረክ ለማስጠራት የቻሉበት አመት ነበር። ታሪካችን ብዙ ትርጉም የሚኖረውና ሀገራችንን ከኋላ ቀርነት ለማላቀቅ ትልቅ አቅም የሚፈጥርልን በህዳሴ ግድብ ዙሪያ ያሉ የአሰራር ችግሮችን በመፍታትና የግድቡን ግንባታ በማፋጠን እንዲሁም በዲፕሎማሲያዊ ግንኙነት ረገድ የሀገራችንን ክብርና ጥቅም ለማንም አሳልፈን የማንሰጥ መሆናችንን በማስመስከር የመጀመሪያውን ዙር የውሃ ሙሌት በድል ያጠናቀቅንበት አመትም ነበር ብለዋል የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ በንግግራቸው። ከቢሮ እስከ ሀገር በሚለው ሀገርን የማልማት ፕሮጀክት ኢትዮጵያውያን በአንድነት ከተነሳን የት ድረስ ነገሮችን ማድረስ እንደምንችል ያሳየንበት አመትም እንደነበር አንስተዋል። አዲስ የምርጫ አዋጅ በማጽደቅና ምርጫ ቦርድን ነጻና ገለልተኛ በሆነ መንገድ በማደራጀት የሲዳማን የክልልነት ጥያቄ ለማስተናገድ ስኬታማ የሆነ የህዝበ ውሳኔ ምርጫ ማካሄድ የቻልንበት አመትም ነበር። ይህም ለመጪው ሀገራዊ ምርጫ በቂ ዝግጅት ስለመደረጉ ማሳያ ነውም ብለዋል። ለወጣቶች የስራ እድል ለመፍጠር የተሰራው ስራ ውጤት ማስመዝገቡን በስኬት ከተከናወኑ ተግባራት መካከል ናቸው ብለዋል ፕሬዝዳንቷም። በውጭ ሀገር የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ያሉበት ቦታ ድረስ በመሄድና ችግሮቻቸውን በመካፈል እንዲሁም በሀገራቸው ጉዳይ ተሳታፊ እንዲሆኑ በማድረግ ውጤታማ የዜጋ ተኮር ዲፕሎማሲ ስራ ተሰርቷልን ብለዋል በንግግራቸው። ኮሮናን በመከላከል ረገድ ኮሮናን ማከም የሚያስችሉ የጤና ተቋማትን የገነባንበት፣ የመከላከያና የማከሚያ ቁሶችን ከራሳችን አልፈን ለሌሎች የአፍሪካ ሀገራት ያደረስንበትና ህዝቡን ያሳተፈ የመከላከል ስራ በመስራት ከሚመጣው አደጋ ሀገሪቱን የታደግንበት አመትም ነበር ብለዋል። በሀገሪቱ የተጀመሩና በተባለለት የጊዜ ገደብ ሳይጠናቀቁ የቆዩ ፕሮጀክቶችን ለአገልግሎት እንዲበቁ ለማስቻል ከፍተኛ ጥረት የተደረገበትና ጥቂት የማይባሉ ፕሮጀክቶች ተጠናቀው ለህዝብ ክፍት የሆኑበት አመትም ነበር ብለዋል። ፕሮጀክቶችን በጊዜያቸውና በተፈለገው ጥራት የማጠናቀቅ ባህል ከማዳበር አኳያም ትልቅ ተሞክሮ የተገኘበት አመት ነበር። 5 ቢሊዮን የችግኝ ተከላ መርሃ ግብር ለማካሄድ የታቀደው እቅድ ግብ የመታበት አመት የነበረበትና ለቀጣይ 10 አመታት ሀገራችን ኢትዮጵያ የምትመራበት የፍኖተ ብልጽግና የ10 አመት እቅድ የተነደፈበት አመት ነበርም ብለዋል በንግግራቸው። ያሳለፍነው አመት በርካታ ታሪካዊ ድሎችና ስኬቶችን ያሳለፍንበት አመት ነበር። ስኬቶቹም እንደ ሀገር የተጀመረውን ከፍተኛ የትጋትና የቁርጠኝነት መንፈስ የሚያሳዩና ሀገራችን በቀጣይ የምትጓዝበትን ብሩህ ጎዳና የሚያመላክቱ መሆናቸውን ፕሬዝዳንቱ አጠቅሰው ከስኬቶቹ ጎን ለጎንም ሀገሪቷ በርካታ ፈተናዎችን አስተናግዳ አልፋለችም ብለዋል። በኮቪድ-19 ዓለም አቀፍ ወረርሽኝ ምክንያት ሀገራችን ትምህርት የተቋረጠበት፣ እንደ ምርጫ ያሉ በከፍተኛ ጉጉት ሲጠበቁ የነበሩ ሀገራዊ ጉዳዮችን ማከናወን ያልቻልንበት፣ በተከሰቱ ሀገራዊ ፈተናዎችም የዜጎች ውድ ሕይወት የጠፋበት፣ አካል የጎደለበት፣ ሰዎች ከቀያቸው የተፈናቀሉበትና ንብረት የወደመበት፣ የበረሃ አንበጣ ያመረትነውን ምርት ሳንሰበስብ ወረራ ያካሄደበት አመት ነበር። ከተጠበቁትም ሆነ ካልተጠበቁት አጋጣሚዎቻችን ከፍተኛ ትምህርት ወስደናል፣ ችግሮቹንም ለመፍታት መንገዱን ጀምረናል ብለዋል የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ። ወደ እኛ የተወረወረውን ቀስት ኃይሉን ሳናበርድ አቅጣጫውን በመቀየር ብቻ ወደ መልካም አጋጣሚነት መቀየር የቻልንበት ነበር። በወረርሽኙ ምክንያት ሀገራዊ ምርጫውን ለማራዘብ ስንገደድ አጋጣሚውን ህገ መንግስታዊነትን ለማጠናከርና ልምድ ለመውሰድ ተጠቅመንበታል። በህገ መንግስት ትርጉም ረገድ ሀገራችን በታሪኳ አይታው የማታውቀው ልምድ
ያደረግንበት ልምምድ ያደረግንበት አጋጣሚ ነበር። ባሳለፍነው አመት የዴሞክራሲ ምህዳሩን ለማስፋት በርካታ ስራዎች የተከናወኑ ቢሆንም አነስተኛ በሆነው የዴሞክራሲ ምህዳር ምክንያት የፖለቲካ ምህዳሩ በስሜትና በጉልበት ተጽዕኖ ስር ወድቆ ነበር። ምንም እንኳን ክስተቶቹ አንገት ቢያስተፉንም ችግሩ ከቁጥጥር ውጭ እንዳይወጣ በርካታ ስራዎች ተሰርተዋል ብለዋል። ባሳለፍነው አመት ሀገሪቱ አጋጥሟት የነበረውን እጅግ አደገኛ ፈተናዎችን በማርገብ ትልቅ ሚና ለተጫወቱ የሀገሪቱ ዜጎችና የጸጥታ አካላት ምስጋናቸውን አቅርበዋል ፕሬዝዳንቷም።